ክሊየር ያየሁት እዚች ጋር የነጣሽ ነው እንዴት ነው? አዎ ነጣ ነጣ ያለች ነው እዚህ ጋር። አዘጋጁት እኮ ቁጥሩን እኛ እንደዚህ ነን ብለን ለመናገር አሁን እየተሸማቀቅም አንተም ለቀቅ አድርግ ሮባም ለቀቅ ምናምን እንልቀቅ እንደው ግን አሁን ያምን ልፍ አሁን መናገር ትችላለህ እንደው ቁጥር መጥራት ትችላለህ እንዴ እንየ ነው እኔ ያው 1968 ዓመተ ምህረት ሰኔ 16 ቀን አዲስ አበባ ከተማ ውስጥ ተወለድኩኝ። ለግልጽ እጣ አይ ከተጀመረ እኔም ልቀጥላ በ1900 በ2010 ነው የተወለድኩት እንደው በ1900 ሚለው አሪፍ አዎ 00